አመሰግናለሁ ስለስጠኝ እድል። ይሄንንም ፎረም ላዘጋጁት ማመስገን ፈልጋለሁ። ምክንያቱም በተለይ ከቅርብ ጊዜ ወዲህ ጠንከር ያሉ የፖለቲካ ውይይቶች የሚካሄዱበት መድረኮች እየቀነሱ በመምጣታቸው ምክንያት እንዲህ አይነት መድረክ በመኖሩ ምክንያቱም በአጠቃላይ በሚዲያም ወይም በሚደረጉት ውይይቶች በመናይበት ጊዜ በአብዛኛው አሁን ያለውን መንግስት በመደገፍ ላይ ያተኮረ በመሆኑ አይ ቲንክ እንዲህ አይነት ውይይቶች መዘጋጀታቸው ትልቅ ነገር ነው ብዬ ነው የማስበውና ትልቅ ጥቅም አላቸው። ምናልባት ሐሳባችን አንድ አይነት ይሆናል ብለው ያሰቡ ሰዎች አይ ቲንክ አሁን ይሄ ኢትዮጵያዊነትን ጠንከር ባለ መልኩ የሚያስበው የፖለቲካ ኃይል ብዙ ጊዜ ቦታ ያጣ ከመምጣቱ አቋያ አይ ቲንክ መጀመሪያ መሰባሰብ ያለብን ይመስለኛልና እንዲህ አይነት መድረኮች መጠናከር አለባቸው። ምክንያቱም ህዝቡ ሌሎች አይዲያዎችን ሌሎችን ሐሳቦች ከብዙ ሚዲያዎች ይሰማል። የግድ ባንድ መድረክ ላይ መቅረብ የለባቸው። ስለዚህ ብዙም እኔ ችግሩን አይታየኝምና ዛሬ ላቀርብላችሁ የፈለኩት የዘውግ ፌዴራሊዝም ችግሮችና የደቀነው አደጋ በሚለው ነው። እንደምታውቁት እንግዲህ ኢትዮጵያ ውስጥ ላለፉት አንድ አመት ውስጥ የተለያዩ የፖለቲካ ሂደቶች እየተከናወኑ ያሉበት ሁኔታ አለ። ከዚህ መሃል ብዙ ችግሮችም አሉ፣ መልካም የሆኑ ነገሮችም አሉ። ነገር ግን በዋናነት ኢትዮጵያ ውስጥ አስቸጋሪና ለመፍትሄ ከባድ የሆነው ነገር ምንድነው? አሁን ያለው ብሔር ላይ ያተኮረው የፌደራል ስርዓት ምን ያክል ያስኬደናል ወይም ደግሞ አሁን ላለንበት ችግር መነሻው ምክንያቱ ምንድነው? ብሔርተኝነት ነው ወይስ ደግሞ ሌላ ነው ለሚለው እንደምታውቁት የተለያየ የተከፋፈለ አስተሳሰብ ነው ያለው። በአንድ መልኩ እንደምታውቁት በብሔርተኛ ኃይሎች እንደሚሉት አሁን ያለው የፌደራል ስርዓት ምንም ችግር የለበትም፣ ችግሩ እንደውም ተግባራዊ ስላልሆነ ነው የሚል ነው። በሌላ መልኩ ደግሞ እንደኛ አይነቱ ደግሞ ይሄ ፌደራል ስርዓት ፈንደመንታሊ ችግር ያለበት ስርዓት ስለሆነ ካልተቀየረ ችግር ውስጥ እንወድቃለን የሚል ነው። እና ከዚያ አኳያ በቅርቡ እንደውም አንድ የአዋሳ የህግ ፕሮፌሰር ነው በመቀሌ ማለት በትግራይ ቴሌቪዥን ሲናገር እንደሰማሁት ዋናው ማንነት ማለት የብሔር ማንነት ነው፣ ዜግነት በገንዘብ ሁሉ ሊገዛ ይችላል አለ። አሜሪካም ሄደ ልትገዛው ትችላለ። ስለዚህ ኢትዮጵያዊነት እንደዛ ነው የሚል ደረጃ የተደረሰበት ነው ያለው። እንደምታውቁት በሌላ በኩል ደግሞ አገሪቷ ለምሳሌ 3 ሚሊዮን ያክል ስደተኞች ኢንተርናል ዲስፕሌስድ ሆኖ አሉ። በቅርቡ ሎስ አንጀለስ ታይምስ እንደዘገበው ከሶሪያ፣ ከአፍጋኒስታን፣ ከሶማሊያ፣ ከሌሎች ሀገሮች አጠቃላይ ስደተኞች ኢንተርናል ዲስፕሌስድ ፒፕል የበለጠ ኢትዮጵያ ውስጥ አለ። ስለዚህ ይሄንን የፌደራል ስርዓቱን አስመልክተን የምናደርገው ብሔራዊ መግባባት የሀገሪቷን የወደፊት ሁኔታ ይወስነዋል ማለት ነው። በአጠቃላይ የኔ ጥናት ከዚህ ከአራት ዓመት በፊት ያሳተምኩት መጽሐፍ ነው። በዚህ በኢትዮጵያ ፌደራሊዝም ጉዳይ ላይ በተለይ በአብዛኛው በአይዲዮሎጂ በአስተሳሰብ በአፈጻጸም ደረጃ ኢትዮጵያ ውስጥ ያለ ፌደራሊዝም በቀድሞው የኮሚኒስት ሀገሮች ውስጥ የነበረው የፌደራል ስርዓት ነው። ማለትም የቀድሞ ሶቪየት ህብረትና ዩጎዝላቪያ የነበረው ነው። በአስተሳሰብም በአፈጻጸም ተመሳሳይነት ያለው ነው። በተለይ አሁን ካለፉት ጥቂት ዓመታት ጀምሮ እየሆኑ ያሉት ነገሮች ሳያቸው በዚህ መጽሐፍ ላይ የገለጽኳቸው ነገሮች እየሆኑ ነው ያሉት። ፌደራሊዝም እና በኢትዮጵያ ያለውን ችግር አጠቃላይ ሁኔታውን ለማየት ፌደራሊዝም እንግዲህ በሁለት የመንግስት ክፍሎችን የሚቀበል ነው። ማለት በአንድ መልኩ ማዕከላዊ መንግስት የምንለው አለ፣ በሌላ መልኩ ደግሞ የክልል ወይም ስቴት የሚባለው መንግስት አለ። በእነሱ መካከል የሚደረግ የስልጣን ክፍፍል ነው ፌደራሊዝም የሚባለው። ይሄ እንግዲህ መሰረታዊ ባህሪዎች አሉት። በመጀመሪያ ደረጃ በህገ መንግስታዊ ስምምነት ብቻ ነው ሊፈጠር የሚችለው። ፌደራሊዝም በተለያዩ የፖለቲካ ኃይሎች መካከል በሚደረግ ስምምነት ሊመጣ የሚችል ነው። ነገር ግን በኃይል በጉልበት ሊደረግ አይችልም። በአሁን እንግዲህ ችግሩ ወደ ኋላም እንደምናየው የኢትዮጵያ ፌደራሊዝም አንዱ መሰረታዊ ችግሩ ምንድን ነው? መነሻው ኦሪጂኑ ይሄ ችግር አለው ማለት ነው። ሌላው የስልጣን ክፍፍሉን በተመለከተ የተለያዩ የስልጣን ክፍሎች አሉ፣ በማዕከላዊና በክልል መንግስት መካከል ያለው ይሄም አስፈላጊ ነው። ሌላው ትልቁ ባህሪው ዲሞክራሲያዊ መሆን አለበት። አንድ ፌደራል ስርዓት ያለ ዲሞክራሲ መቀጠል አይችልም። መሰረታዊ ባህሪው ነው ይሄ።
እንዴት ነው የፌደራል ስርዓት ሊፈጠር የሚችል የሚለው ሁለት አይነት ናቸው ቲዮሪዎች። አንደኛው ሆልዲንግ ቱጌዘር ፌዴሬሽን ይባላሉ። ለምሳሌ አንድ ሀገር ኦሬዲ ዩኒተሪ የሆነ ሀገር ከብዙ ጊዜ በኋላ የብሔር ጥያቄ የቋንቋ ጥያቄ ሲመጣ ያንን ለመፍታት የሚደረግ ማለትም እንዳይገነጣጠል አገሩ እንዳይበተን የሚደረግ አለ። ሌላው ደግሞ አዲስ የተለያዩ ሀገር የነበሩ ሀገሮች አንድ ላይ ሲመጡ ለምሳሌ እንደ አሜሪካ አይነት የሚፈጠር ነው የሚሆነው። ለምሳሌ በዚህ ደግሞ ባከፋፈላቸው ደግሞ ቴሪቶሪያል ፌዴሬሽንስ ይባላሉ። ለምሳሌ እንደ አሜሪካ እንደ ጀርመን አይነቶቹ ስቴቶቹ የተከፋፈሉት በጂኦግራፊክ በሆነ ወይም በኢኮኖሚ ወይም በህዝብ አስተፋፈር ነው። በመሰረታዊ ደረጃ የቋንቋ ወይም ደግሞ የብሔር ጥያቄዎች የሉባቸውም። መልቲካልቸራል የሚባሉት ደግሞ ብዙ ጊዜ የዜግነት መብት ላይ መሰረት አድርገው ከዛም በተጨማሪ ዲሞክራሲያዊ ስርዓትን ገንብተው ከዛ በተጨማሪ ባህልን አኮሞዴት ማድረግ ማለትም አንድ ሀገር ብዙ ባህሎች እንዲኖሩ የሚያደርግ ነው። እኛ ጋር ያለው ግን ኤትኒክ ፌዴሬሽን የሚባለው ግን ምንድነው? ከባህልና ከቋንቋ አልፎ ደምና ስጋን የሚቆጥር እና ለእያንዳንዱ ጎሳ አገር ይኑረው ብሔር ይኑረው የሚለው ነው። እና ብዙ ሰዎች ብዙ እንግዲህ አንዳንድ ምሁራንም የኢትዮጵያን ፌዴራሊዝም ከነ ካናዳና ስዊዘርላንድ ጋር ማመሳሰል ነገር አለ። ነገር ግን አይደለም። ቤዚካሊ እነዛ ሀገሮች በዲሞክራሲያዊ መሰረት ላይ በዜግነት መብት ላይ መሰረት ያደረጉ ዲሞክራሲያዊ ስርዓትን የመሰረቱ ከዛ በተጨማሪ ባህልን፣ ቋንቋን፣ መብት ማክበር የቻሉ ናቸው። የእኛ ግን ከዛ የተለየ ነው ማለት ነው። የእኛ ፌዴራሊዝም እንግዲህ መነሻው ያው በሶቪየት ህብረት የነበረው የዚህ ሌኒንና የስታሊን እንቅስቃሴ ነው። በተለይ የራስ ድል በራስ መወሰን እስከ መገንጠል የሚባለው ዊድሮ ዊልሰን በአንደኛ የዓለም ጦርነት የተሸነፉትን ሀገሮች እነ ጀርመንን፣ አውስትሪ ሃንጋሪን እና ኦቶማን ተርኪን ለመበታትን የተጠቀመበትን ሲስተም በኋላ በዛን ጊዜ ያው ራሽያም በጦርነቱ ተሸንፋ ስለነበረ እነ ሌኒን ይዘውት አገሪቷ ውስጥ ተግባር ያደረጉ ከዛ በኋላ ነው እንግዲህ ወደ ሌሎችም ሀገሮች የተዛመተው። ይሄ በመሰረታዊ ደረጃ ወደ ኮሚኒዝም የሚያደርስ ነበር ተብሎ የተፈጠረው፣ ወደ ዲሞክራሲም አልነበረም። ስለዚህ ለእያንዳንዱ ብሔር ክልል ይሰጠዋል። ነገር ግን አንድ ኮሚኒስት ፓርቲ ነው የሚኖረው። መልቲ ፓርቲ ዲሞክራሲ አይፈቅድም፣ መሰረታዊ ባህሪው ማለት ነው። ስለዚህ ወደ ኢትዮጵያ ከመጣን በተማሪዎች እንቅስቃሴ ጊዜ ይሄ አስተሳሰብ ወደ ኢትዮጵያ መጣ ማለት ነው። ያው ኢትዮጵያ የብሔሮች እስር ቤት ናት፣ የብሔር ጭቆና አለ የሚለው ነገር መጣ ማለት ነው። ይሄ እንግዲህ ቤዚካሊ መሰረታዊ ችግሩ አሁን ይሄ ነው። ምክንያቱም ይሄንን ነገር አሁን ብዙዎቹ ትክክለኛ ቲዮሪ ነው እምነት አድርገው ተቀብለውታል። ምንም ጥያቄ እንዲቀርብበት አይፈልጉም። እንግዲህ በዛን ጊዜ የ18 እና የ20 ዓመት ልጆች ናቸው ይሄን ያመጡት፣ ኢትዮጵያ የብሔር እስር ቤት ናት የሚለው ማለት ነው። እነዚህ ልጆች በዛን ጊዜ የሀገሪቷን ታሪክ አያውቁም፣ ማርክሲዝምም አያውቁትም። ማርክስ በ1848 በጻፈው የኮሚኒስት ማኒፌስቶ ላይ የዓለም ወዛደሮች ሁሉ ተባበሩ የሚል ነው። ያም ያመጣው ምንድን ነው? በካፒታሊስት ደረጃ በደረሱ ሀገሮች ወደ ኮሚኒዝም ይኬዳል የሚል ነው። እኛ እዚህ ግን አንድ ወዛደር በሌለበት ሀገር ነው ወደ ኮሚኒዝም ለመሄድ የታሰበው። እና ይሄ በመሰረታዊ ደረጃ የብሔር ጭቆና አለ ለማለት ብዙ ችግሮች የሚፈጥረው ምንድን ነው? አንድ ራሱን ያደራጀ ጨቋኝ ብሔር ነበር ማለት ነው። ለምሳሌ አማራው እንደሚባለው ጨቋኝ ከነበረ ተሰባስቦ በብሔሩ በማንነቱ ተሰባስቦ ሌሎቹን ለመጨቆን አስቦ ወይም ደግሞ የራሱን ሰዎች ብቻ ሰብስቦ ሌሎች ላይ የራሱን ባህል ጭኗል የሚል ነው ማለት ነው። ወይም ደግሞ የዛ ብሔር ተወላጆች ወይም የዛ ብሔር የሚኖርባቸው አካባቢዎች የተሻለ ጥቅም አግኝተዋል ወደሚል ኔር ነው ማለት ነው። ስለዚህ በቤዚካሊ አሁን ይሄ ከታሪክም ከነበረው የኢትዮጵያ ሁኔታ የኢትዮጵያ መሰረታዊ ችግር የኋላ ቀርነት ችግር ነው የነበረው በዋናነት በአጠቃላይ ያንን ኋላ ቀርነት ልንፈታበት የሄንበት መንገድ ነው ትልቁ ችግርና አሁንም ድረስ የብሔር ጭቆና ነበረ የሚለው ነገር በጣም አጣብቂኝ ውስጥ የሚከት ነው። ምክንያቱም ይህንን የማይቀበል የህብረተሰብ ክፍል አለና፣ ምክንያቱም ትክክለኛ ታሪክን መሰረት አድርጎ አይደለም። ስለዚህ ለዚህ መፍትሄ ሆኖ የቀረበው የራስ ድል በራስ መወሰን እስከ መገንጠል ነው። ቅድማቻም ብሎታል። ብዙዎቹ ይህን የብሔር ጥያቄ ኢህአፓን ብለው ማንም ተቀብለውት ነበረ። በኋላ ግን በተለይ ቲፒኤልኤፍ፣ ሻቢያና ኦነግ ከመጡ በኋላ ግን ዋና መለያቸው ያደረጉት ምንድን ነው? ይህንን አገሪቷን በሙሉ በዚህ መልኩ የመተርጎም ነው። ከዛ ቲፒኤልኤፍ መጥቶ ስልጣን ያዘ፣ ወደ ተግባር አደረሰው ማለት ነው። ስለዚህ በአጠቃላይ ቅድም ያልኳችሁ ነው የኢትዮጵያን ሁኔታ ያዩበት መንገድ። ማን ነው ጨቋኝ? ማን ነው ተጨቋኝ? እንዴት ነው የሚገለጸው? ለምሳሌ ቅድም ያልኳቸው አማራ ማን ነው? አማራነት በምንድን ነው የሚገለጸው? ባህሉ ራሱ በምንድን ነው የሚገለጸው? ለምሳሌ ዋለል የሚባለው ተናገረው የተባለው የትግራይንም የአማራም ባህል ተጭኗል ነው የሚለው። ነገር ግን ቲፒኤልኤፍ ግን ትግራይም ተጨቋኝ ነው ብሎ ነው የወጣው።
ግን በተማሪዎች ንቅናቄ በነበረው አሳሰብ ግን አትሊስት ተጨቋኝ ተብሎ የታሰቡት የደቡብ ብሔሮች የሚባሉት ነው እንግዲህ የሳውዝ ያሉት ነበር እና በአጠቃላይ ብዙ ችግሮችን የፈጠረ ቲዮሪ ነው እና በዋናነት የኢትዮጵያ ፌዴራሊዝምን ለማሻሻል ካስፈለገና ለመለወጥ ካስፈለገ ይሄ ነገር መቀየር አለበት ብዬ አስባለሁ። ምክንያቱም በዚህ ጉዳይ ላይ መስማማት ሊኖር አይችልም። ምክንያቱም ኦኬ የዛሬ 50 ዓመት ከነበረ ጨቋኙ ለምንድነው ዛሬ አማራው ጨቋኝ እየተባለ የሚሰደደው ከ50 ዓመት በኋላ ምንድነው ምክንያቱ? ስለዚህ አሁንም በአጠቃላይ ማህበረሰቡን እንደ ጨቋኝና የዛ የጨቋኝ ስርዓት እንትን ወራሽ አድርጎ የማየት ነገር ይፈጥራል ማለት ነው። እና እንደዚህ ችግሮቹ ምንድናቸው? እንደምታጠቁት እንደ ቲፒኤልኤፍ ስልጣን ሲይዝ የራሱን የሚፈልጋቸውን ፓርቲዎች ሰብስቦ የሽግግር መንግስት ብሎ አቋቋመ። በአጠቃላይ በዚህ ጉዳይ ላይ የፖለቲካ ኃይሎች ማለትም ልዩ ልዩ የፖለቲካ ኃይሎች በሚገባ አልተወከሉበትም። ሁሉም ሊባል በሚችል ደረጃ የብሔር ድርጅቶች ናቸው፣ የቋንቋ ድርጅቶች ናቸው። የአንድነት ወይም ደግሞ በኢትዮጵያ አንድነት ላይ የሚያምኑ በጊዜ የነበሩ ኃይሎች አልተካፈሉም። ከሁሉም በላይ ደግሞ በብሔርም ከሄድን ደግሞ የአማራው ማህበረሰብም አልተወከለበትም። ስለዚህ አንዱ ቅድም ያልኳችሁ አንድ ፌዴራሊዝም በትክክለኛው መንገድ ተሰርቷል ተመስርቷል የምንለው ቤዚካሊ እንዲህ አይነት ኮንሰንሰስ ወይም ደግሞ ብሔራዊ መግባባት ሲኖር ሁሉም የፖለቲካ ኃይሎች ተስማሙበት ሲሆን ነው። ስለዚህ አሁን ይህንን ያለውን የፌዴራል ስርዓት እንዲቀጥል እና ወይም ደግሞ ጥያቄ ማቅረብ አይቻልም የሚሉ ኃይሎች አንዱ ሊመልሱት የሚገባው ጥያቄ ምንድን ነው እያለው ያሉት ምንድን ነው? በዛ የፌዴራል ስርዓት በሚዋቀርበት ጊዜ ያልተወከለው ማህበረሰብ እንደፈለጋችሁ የራሳችሁ ጉዳይ ነው ወይ እያለው ያሉት? ምክንያቱም ያልተወከልኩም የሚል ህዝብ አለ፣ ወይም ደግሞ ሌጂትሜሲ የለውም እኔን አይወክልም የሚል ማህበረሰብ እያለ አይ የእኛን መብት እስካስከበረ ድረስ የራስ ጉዳይ የሚል አካሄድ አያዋጣም ማለት ነው። ስለዚህ አንዱ ችግሩ ይሄ ነው። ሌላው የዜግነት መብት በጎሳ አባልነት ላይ የተመሰረተ ነው ማለት ምክንያቱም ህገ መንግስቱ የሚለው በመግቢያውም ላይ የሚለው የኢትዮጵያ ብሔር ብሔረሰቦች ተስማምተው ይህችን ሀገር ፈጠሩ ነው የሚለው። ስለዚህ ኢትዮጵያዊነት በዋናነት የጎሳ አባል በመሆኑ ለምሳሌ አንድ ሰው ከሁለት ብሔር የተወለደ ከሆነ የለውም ማለት ነው ኢትዮጵያዊነት፣ ወይ መምረጥ አለበት አንዱን ማለት ነው። ወይም ደግሞ አይ እኔ በቃ በብሔር ራሴን መግለጽ አልፈልግም ለሚል ሰው ቦታ የለውም ማለት ነው። ስለዚህ እንዲህ አይነት ለዜግነት መሰረትን የማይሰጥ የህገ መንግስት ነው ማለት ነው። ብሔር ብሔረሰቦች የሚለው ራሱ ትርጉሙ በጣም አስቸጋሪ የሆነና ምንም ግልጽ ያልሆነ ነው። ሌላው እያንዳንዱ ብሔር እንግዲህ ክልል ነው፣ ለአንዳንዶቹ ክልል ተሰጥቷቸዋል፣ ለሌሎቹ ደግሞ ወረዳ በዞን ደረጃ ነው ያሉት። ይሄ ራሱ አሁን የፈጠረውን በደቡብ ክልል አካባቢ የምናየው ነገር ነው። ምክንያቱም በምን መስፈርት ነው አንዳንዶቹ የራሳቸው ክልል እንዲኖራቸው የተደረገው? አንዳንዶቹ ደግሞ በዞን በወረዳ ደረጃ፣ አንዳንዶቹ 56 ብሔር ደግሞ አንድ ላይ እንዲሆን የተደረገበት ነው። አሁን እንደምታዩት ብዙ ጥያቄዎች እየቀረቡ ነው ያሉት፣ የክልል ጥያቄዎች እየቀረቡ ነው ያሉት። እና በአጠቃላይ እንትኑ መሰረቱ ራሱ ችግሮችን ለመፍታት የሚያስችል አይደለም፣ በአጠቃላይ ያለው ችግር ማለት ነው። ቅድም ያልኳችሁ ነው፣ ይሄ በአጠቃላይ የግለሰብ መብት ዋጋ ያጣበት ነው። እንደምታውቁት የሀገሪቷ አንድነትና አብሮነት አደጋ ላይ የወደቀበት ነው ያለው ማለት ነው። አሁን ማንነት ላይ የተመሰረተውን ጥያቄ እንግዲህ ይሄ ነገር ኢትዮጵያን ወደፊት ያራምዳታል የሚሉ ሰዎች አይ ቲንክ አንዱ መረዳት ያልቻሉት ይመስለኝ ምንድን ነው ማንነት አንድ ቦታ ላይ የሚያቆም ነገር አይደለም። ምናልባት አሁን አንድ ማንነት አለን ብለው የሚያስቡ ሰዎች ነገ ከነገ ወዲያ የሚፈልጉትን አገር ወይ ክልል ካገኙ በኋላ ሌላ ጥያቄ መምጣቱ አይቀርም እና ይሄ ነገር በተለይ በአፍሪካ ሀገሮች ለምሳሌ ከቅኝ ግዛት ነጻ ሲወጡ ያጋጠማቸው ነገር ይሄ ነው። ምንድን ነው መምረጥ ያለብን? ሁለት ምርጫ ነው ያለን። አንደኛው ቅኝ ገዢዎች የማይገናኙ ማህበረሰቦችን አንድ ላይ አምጥተው አገር ፈጥረዋል። ስለዚህ ወይ ወደ ነበርንበት መመለስ መበታተን ወይም ደግሞ አንድ ላይ መቆየት የሚል ነው አማራጭ የነበራቸው ብዙዎቹ። ያው ሁሉም የአፍሪካ ሀገሮች የመረጡት አገር ይኖረን በሚል ነው የሄዱት። ይህን ያደረጉት ለምንድን ነው? ቢበታተኑ ሊኖሩ አይችሉም። ስለዚህ ኢትዮጵያ ውስጥ አሁን ያልገባን ነገር ምንድን ነው? የብሔር መብት፣ የቋንቋ መብት ወይም ራስን በራስ የማስተዳደር መብት ሊከበር የሚችለው አገር ሲኖር። ስለዚህ ቅድሚያ አገር ለሚባለው ወይም ደግሞ ዜግነት ለሚባለው ነገር ዋጋ ካልሰጠነው በስተቀር አገሩም አይኖርም። ብዙዎቹ ለምሳሌ በቀድሞ የዚህ የዩጎዝላቪያ ቲቶ ማርሻል ቲቶ ከሞተ በኋላ በ1980 ዓ ም
በቃ ይሄ የብሔርተኛ ስሜት በየቦታው ይታይ ነበር። ልክ አሁን ኢትዮጵያ ውስጥ ያለው አይነት ማለት ነው። ለምሳሌ ኳስ ሜዳ ወይም እግር ኳስ ጨዋታ የሚደረግበት ጊዜ ብሔር ግጭቶች ይካሄዱ ነበር። ሁሉም ነገር እንደዚህ ሁኔታ ነበረ እና በኋላ ላይ ፕሬዚዳንት እንዲኖር ማለት አንድ ሁሉንም የሚወክል ፕሬዚዳንት እንዲኖር ስላልተስማሙ ሪቮልቭ ማድረግ ጀመረ። የእያንዳንዱ ግዛት ፕሬዚዳንት ለአንድ ዓመት የዩጎዝላቪያ ፕሬዚዳንት ይሆናል። ከዛ በኋላ በዙሬ ነው መጨረሻ ግን ያመስማመት አልቻሉ ማለት መጨረሻ ላይ ተበተኑና ከዛ በኋላ ብዙዎች ወደ ኋላ ሲናገሩ ይሄን ደረጃ እንደርሳለን ብለን አላሰብንም የሚል ነው። ለረጅም ጊዜ ደግሞ አንዱ ችግሩ ምንድነው እዚህ የኮሙኒስታዊው የፌደራል ስርዓትና ኢትዮጵያ ውስጥ ተግባራዊ የተደረገው ምንድነው ህገ መንግስቱ ላይ ወይም ደግሞ ወረቀት ላይ ስለ ብሔሮች መብት ወይም ስለ ክልሎች መብት ያወራል። በተግባር ግን የካድሬዎች መንግስት ነው። ካድሬዎች ናቸው ሁሉ ነገር የሚቆጣጠሩት ከታች እስከ ታች በዲሞክራሲያዊ ማዕከላዊነት ማለት ነው። ስለዚህ በአጠቃላይ አላማውም የዚህ አይነት ፌዴራሊዝም አላማውም ለብሔሮች መብት ለመስጠት አይደለም። በአጠቃላይ ምንድነው ለመቆጣጠርና ለመግዛት እና በስም ብቻ የብሔሮች መብት ተከብሯል ለማለት ነው። ዲሞክራሲያዊ ያለመሆኑ ያው ይታወቃል ላለፉት 28 ዓመታት። ሌላው እንደምታውቁት ላለፉት 28 ዓመታት ስለ ኢትዮጵያ ማውራት ወይ ደግሞ በዜግነት መብት ላይ ያተኮረ የፖለቲካ ኃይሎች ይሳድፉበት የነበረበት ሁኔታ ነው ያለው። ከዚህ አኳያ እንግዲህ ምንድን ነው መፍትሄው የሚለው ማለት አሁን ባለንበት ሁኔታ በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው። ምክንያቱም እንደምታዩት የብሔር ግጭቱና አለመተማመኑ እየጨመረ ነው የሄደውና ምንድን ነው መሆን የሚችለው የሚባለው እኔ መጀመሪያ ምንድን ነው አሁን ኢትዮጵያ ውስጥ ልክ እንደ መጽሐፍ ቅዱስ አድርገው የተቀበልናቸው አስተሳሰቦች አሉ። ቅድም ያልኳችሁ በተለይ የብሔር ጭቆና ነው የኢትዮጵያ ችግር የብሔር ጭቆና ነው የሚባለው ነገር መፈተሽ ያለበት ይመስለኛል። ምክንያቱም አንድን ማህበረሰብ እንደ ጨቋኝ አድርጎ ወይም ደግሞ ከዛ ማህበረሰብ ጋር የተገናኙ የባህልና የታሪክ ጉዳዮችን እንደ ጭቆና በማየት ልክ ሰላማዊና ዲሞክራሲያዊ ሀገር መሰረታለን ብሎ ማሰብ በፍጹም አይቻልም። ስለዚህ እኔ ማስበው በሀገራችን ታሪክ ላይ ባህል ላይ የተመሰረተ እንዲሁም ደግሞ ምናልባት የሌሎች ዲሞክራሲያዊ ሀገሮችን ልምድ ወስደን በዛ ላይ መመስረት ያለበት ይመስለኛል እና ከዛ መውጣት ያለብን ይመስለኛል እና ይሄ በተለይ ስታሊናዊ የሆነው ይሄ ከተማሪዎች እንቅስቃሴ የመጣው ሰዎች በቅርብ አንድ ሰው ሲናገር ሰማሁት። እነዚህ የተማሪዎች እንቅስቃሴ በ18 ዓመታቸው በ19-20 ዓመታቸው ያንን ነገር ያሉት ሰዎች አሁን በ60ና በ70 ዓመታቸው ራሱ መፍትሄ አላቸው ወይ? እንኳን አይደለም የ18 ዓመት ያመጡት ነገር። ስለዚህ መጠየቅ አለበት። ምክንያቱም 18 ዓመታቸው ያመጡት ነገር አሁን እኛ እንደ መጽሐፍ ቅዱስ ተቀበለናል ማለት። ስለዚህ እሱ መጠየቅ ያለበት ይመስለኛል እና በዚህ ላይ ምርምር መደረግ አለበት ብዬ አስባለሁ። ቅድም እንዳልኩት ቅድም አቻመም እንዳለው የኢትዮጵያ ታሪክ በምናይበት ጊዜ ፌዴራላዊ የሆነ ባህሪ የነበረው ነው። በተለይ ንጉሠ ነገሥቱ በዋናነት ማዕከላዊ መንግስትን ይገዛሉ እንጂ በተለያየ ቦታ ንጉሶች እና ገዢዎች የነበሩበት የራሳቸው ስልጣን የነበራቸው እና ብዙዎቹ ሀገሮች የተሳካ የፌዴራል ስርዓት የመሰረቱት በራሳቸው ታሪክና ባህል ላይ መስረው ሲያደርጉት ነው። ኢትዮጵያ ውስጥ በእውነት የቋንቋ መብት ከሆነች ማክበር የሚያስፈልገው ወይም የባህል መብት ከሆነ ወይም ራስን በራስ የማስተዳደር መብት ከሆነ ጥያቄው በሌላ መልኩ ማድረግ ይቻላል። ያም ደግሞ በታሪካችን በባህላችን ላይ ማድረግ ይቻላል። ለምሳሌ የነ ስዊዘርላንድ ምኖስ ለምሳሌ ጀርመንኛ የሚናገሩ አሉ፣ ፈረንሳይኛ የሚናገሩ አሉ፣ ጣሊያን የሚናገሩ አሉ። ነገር ግን ለምሳሌ ጀርመንኛ የሚናገሩት ካንቶን ይባላሉ ክፍለ ሀገሮች፣ አይ እኛ የብሔርን ራስን በራስ መወሰን በሚል አንድ ክልል የላቸው። ወደ ከ16 በላይ ካንቶኖች ናቸው፣ ብቻ የጀርመንኛ ተናጋሪዎች ናቸው። ስለዚህ በዛ መልኩ ልናደርገው እንችላለን። ብቻ ግን ምንድነው አይ አንድ ብሔር አንድ ክልል መሆን አለበት የሚለው አካሄድ ግን የበለጠ ችግሩ የሚፈጥር ይመስለኛል እና ይሄ ራሱ በታሪካችን ላይ መታየት ያለበት ይመስለኛል። ወደድንም ጠላንም ሌላው ምንድን ነው እንግዲህ ዶክተር አብይ በተለያየ ጊዜ ተናግረዋል፣ የዚህ የብሔር ስሜቶችን ማቀዝቀዝና የግለሰብ መብትን ማክበር መቻል አለብን። በተለይ አሁን እየተሄደበት ያለው ነገር ምንድን ነው በአብዛኛው በብሔር ላይ ያተኮሩ መብት ብቻ ነው ያለው። እኔ እንደ አገር የመቀጠል ግን እድሎች ካሉን ብቸኛው አማራጭ ነው መስሎ የሚታየን ግን በዜግነት ላይ የተመሰረተ መብት ላይ የሚመጣው ነው። ያኛውን ምናልባት እንደ ተጨማሪ መብት ላይ በተለይ ደግሞ እኔ የተረጋጋ አገር በሚኖርበት ጊዜ ኢኮኖሚ እድገት በሚኖርበት ጊዜ እያሰፋ ነው ያንን መብት እየሰጠ ነው። ሁሉም የቋንቋ መብቶችን የተሟላ የስራ ቋንቋ ሊሆን ይችላል ወይም ደግሞ በተለያየ መልኩ ውክልናውን እያሰፉ መሄድ ይቻላል። ብዙ ሀገሮች ለምሳሌ አሜሪካንም ሌሎች ዲሞክራሲያዊ የሚባሉት ሀገሮች በአንድ አይደለም ይህን እዚህ የደረሱት።
እዚህ ሀገር ባሪያ ይሸጥ ነበረ። ብዙ አይነት ችግሮች የነበሩበት ሀገር ነው። በሂደት እያስተካከሉት የመጡበት ነገር ነው። ነገር ግን ቤዚካሊ ግን ፋውንዴሽኑ መኖር አለበት። መሰረቱን ማስቀመጥ መቻል አለብን። ከማንነት መገለጫዎች ላይ ማተኮር ይሻል። ለምሳሌ ቋንቋ ከሆነ ቋንቋውን ማክበር። አሁን ችግሩ ምንድን ነው? አንድ ቋንቋ ከአንድ ብሔር ጋር ለምን ይያያዛል? ለምሳሌ ኦሮምኛ ከሆነ መብቱ አሁን ኦሮምኛ መናገር ነው እንጂ ዋናው ለከበር የሚገባው የሚናገረው ሰው ማንነት አይደል መሆን ያለበት። ስለዚህ ያንን የቋንቋው መብት ካከበርን እኩል መሆን አለበት ማለት ነው። ስለዚህ ያንን ነገር ብናደርገው ጥሩ ይመስለኛል። መጨረሻ ላይ አይ ቲንክ ለማየት እንፈልገው ምንድን ነው አሁን ባለን ሁኔታ ምን ማድረግ አለብን የሚለውን ባየው ይሻላል። አንደኛ አሁን የመጣብን ጥላቻና ለመተማመን አለ። ምንም አይነት መተማመን የለም። የብሔር ፖለቲካ ቅድም ዳላክ መቆም የሌለው ነገር ነው። መጨረሻ ላይ ምንድን ነው የምናደርግ የምንችለው የሚለው አሁን ባለው ሁኔታ በተለይ የፍኖተ ካርታ ያስፈልገናል ምለው፣ በተለይ በዚህ በፌዴራል ስርዓቱ ላይ ውይይትና የብሔራዊ መግባባት ማምጣት አለብን ብዬ አስባለሁ። በተለይ ከምርጫው በፊት ይህን መደረግ ያለበት ይመስለኛል። ምክንያቱም እንዲህ አይነት በጣም የተከፋፈለ ሀገር ወደ ምርጫ መግባት የለበትም። ምክንያቱም ፈንደመንታል በሚባል የሀገር ጉዳይ ሳንግባባ ወደ ምርጫ ልንሄድ አንችልም። ምርጫ ሊፈታው የሚችል ነገር አለም ይሄ ብሔራዊ መግባባት የሚያስፈልገው ነገር ነው። ከምርጫው በኋላ ብሔራዊ መግባባት ይመጣል የሚባለው በጣም ቅዠት ነው፣ ሊሆን አይችልም። ምክንያቱም ይሄ ምርጫ የመጨረሻው ምርጫም እንዳይሆን ያሰጋል። ስለዚህ ቅድሚያ መሆን ያለበት የሽግግር ሂደት መኖር አለበት። በዚህ ሽግግር ሂደት ውስጥ ዋናው መፍትሄ ሊያገኝ የሚገባው ምንድን ነው? በዚህ በፌዴራል ስርዓቱ ላይ ብሔራዊ መግባባት ሊያስፈልግ ይገባል። በተለይ ህገ መንግስታዊ ማሻሻያዎችን ማድረግ አለብን። ቤዚካሊ ግን እኔ የዜግነትና የአገር አንድነት የተዳከሙ ላይ ያለፉት 28 ዓመታት የተዳከሙ ላይ ትኩረት መደረግ ያለበት ይመስለኛል። ባለፈው ጊዜ አንዳንድ የፖለቲካ መሪዎች ሲናገሩ ይሄ ፌዴራል ስርዓት ከፈረሰ ኢትዮጵያ አትኖርም ሲሉ ይሰማል። እኔ ደግሞ ምለው ምንድን ነው ይሄ ፌዴራሊዝም ከቀጠለ ኢትዮጵያ አትኖርም ነው ምለው እንደው ይመስለኛል። ምክንያቱም 3000 ዓመት ቅድም ሲነገር እንደነበረው አቻም ሲል እንደነበረው 3000 ዓመት የነበረች ሀገር 28 ዓመት የነበረ ፌዴራሊዝም ስለፈረሰ አትፈርስ። እንደውም ይህን ፌዴራሊዝም ማስተካከል ካልቻልና ነገሮች በዚህ ከቀጠሉ አይ ቲንክ አገሪቷ እንደ ሀገር የመቀጠል እድሏም ያሰጋታል ብዬ ነው ማስበው። አመሰግናለሁ። እናመሰግናለን ዶክተር ሰማሃኝ ጋሹ። ዶክተር ሰማሃኝ ጋሹ ይሄንን ሀሳብ ሊያካፍሉን ከቦስተን ስቴት ድረስ በራሳቸው ወጪ ጊዜያቸውን ሰውተው ነው የተገኙት። ስለዚህም በጣም እናመሰግናለን ዶክተር ሰማሃኝ። እንደምታውቋቸው በተለያዩ ሚዲያዎች ሀሳባቸውን ለማካፈል ወደ ኋላ ማይሉ፣ ዝግጅቶችም ሲኖሩ እውቀታቸውን ለማጋራት ሁልጊዜ ፈቃደኛ በመሆናቸው እናመሰግናለን። ከዚህ ቀጥሎ ጽሁፍ የሚያቀርቡልን አቶ ቴድሮስ ጸጋዬ ጋዜጠኛና የሕግ ባለሙያ የሪዮት ሚዲያ አዘጋጅና አቅራቢ ናቸው።